በሕይወት ጎዳና ፈተና ቢበዛም ጌታን የጠራ ንጹሕ ሰው አይጠፋም። እጄን ያዘኝ ብሎ ሲጮህ ይሰማዋል። ከረግረግ አውጥቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር። ችግረኛውን ሊውጥ ጠላት ሲገዳደር በሚያስፈራራ ቃል በትዕቢት ሲናገር ደርሶ የሚታደግ እግዚአብሔር ብቻ ነው። በሰው መታመን ግን የከንቱ ከንቱ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር። ያለውን ተነጥቆ ሁሉን ነገር አጥቶ ካጠገቡ የሚቆም ጌታ ብቻ ቀርቶ በእንግድነት ሀገር ተገፍቶ ለሚያልፈው ተስፋው መሰረቱ አምላኩ ብቻ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር። የቅዱሳን ረድኤት ከሰማይ ይመጣል። ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር። እግዚአብሔር ሲረዳ ከሰማያት ወርዶ
በሕይወት ጎዳና ፈተና ቢበዛም ጌታን የጠራ ንጹሕ ሰው አይጠፋም። እጄን ያዘኝ ብሎ ሲጮህ ይሰማዋል። ከረግረግ አውጥቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ